ሰላም ጤና ይስጥልኝ። የዚህ ቻናል ቤተሰቦች የሆናችሁ የዚህ ቻናል ቤተሰብ ያልሆናችሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ መሆኑን አይዘንጉ። ዛሬ ይዤላችሁ የመጣሁት ኮምፒውተር ለመፎርመት ከሚያስፈልጉን ነገሮች ውስጥ አንደኛውን ይሆናል። መጀመሪያ የሚሆነው ኦፕሬቲንግ ሲስተም ማዘጋጀት ነው። ኦፕሬቲንግ ሲስተም እንደምታዩት እዚች ጋር ዊንዶው ቴንን አዘጋጅቻለሁ። ኦፕሬቲንግ ሲስተም ካዘጋጀን በኋላ ምንድን ነው የምናደርገው? ፍሌሽ እናዘጋጃለን። ፍሌሽ ካዘጋጀን በኋላ ፍሌሻችንን ወደ ኦፕሬቲንግ ሲስተሙን ቡት እናደርግና ወደ ፍሌሹ እንልከዋለን። ከዛ በኋላ በቀላሉ ፎርማት ማድረግ እንችላለን ማለት ነው። ምክንያቱም አሁን በሲዲም በርን አድርገን መጠቀም እንችላለን። ግን በሲዲ በርን ካደረግን በኋላ ሲዲው ይላላጣል ምን ይላል እና ኤክስትራ ሌላ ተጨማሪ ወጪ ነው የሚያስወጣን። ይህንኛው ግን በቀላሉ ቡት አድርገን ፍሌሻችን እንጠቀማለን። ዊንዶችን ከፎረመትን በኋላ ፍሌሹን ፎርማት ብለን ሌላ ፋይል ኖርማል የሆነ ፋይል መጠቀም እንችላለን። እንደዛ ስለሆነ ሞር ተመራጭ የሚሆነው ፍሌሻችንን ቡት አድርገን መጠቀሙ ይሻል ይሆናል። እና እንዴት አድርገን ቡት እንደምናደርግ ቀልል ባለ መልኩ አሳያችኋለሁ ማለት ነው። መጀመሪያ ስታርትን እንነካና ሲኤምዲን እንጽፋለን። ኮማንድ ፕሮምፒት ይባላል። ክሊክ እናደርግና ዲስክ ፓርት ብለን እንጽፋለን። ዲስክ ፓርት ከዛ ኢንተር እንላለን። ኦ ሶሪ፣ ዲስክ ፓርት። ምንም አይነት የስፔሊንግ ስህተት መኖር የለበትም። ምክንያቱም አንዲትም ፊደል ተሳሳታችሁ ማለት የምትፈልጉትን አይነት ሪዛልት አታገኙም። ስለዚህ ተጠንቅቃችሁ መጻፍ ይጠበቅባችኋል ማለት ነው። ኮማንድ ፕሮምፒቱ ጋር ሊስት ዴስክ እንለዋለን። ከዛ ሊስት ዴስክ ኢንተር እንላለን። ያ እዚች ጋር እንደምታዩት ዴስክ ዋን ፍሌሽ ነች ማለት ነው። 16 ጂቢ ሆነ እችኛዋ እንደምታዩት እዚች ጋር መታለች። ስለዚህ ሴሌክት እንለዋለን። ሴሌክት ዲስክ ስፔስ እንሰጥና እዚህ ጋር ዋን እንለዋለን። ምክንያቱም ዲስክ ዋን እችን እያያችሁ ነው። ኢንተር እንለዋለን። ከዛ ክሊን ነው የምንለው። ክሊን ኢንተር እንለዋለን። እዚች ጋር እንደምታዩት ፕሮሰስ ጀምረዋል ማለት ነው ፍሌሻችን። ከዛ ምንድን ነው የምናደርገው? ክሬት ነው የምንለው። ክሬት ፓርቲሽን ስፔስ ሰጠን። እዚህ ጋር ፓርቲሽን ፕራይማሪ ኢንተር እንላለን። ከዛ ሴሌክት እንላለን። አሁንም ሴሌክት ስፔስ ፓርቲሽን ዋን እንላለን። ከዛ በኋላ ምንድን ነው የምናደርገው? ፎርማት ነው የምናደርገው። ፎርማት ስፔስ እንሰጥና ኤፍኤስ እንላለን። እዚህ ኳልስቱ ፋት ኤፍኤቲ ሰርቲቱ እዚህ ጋር ሰርቲቱ ሲባል ኦፕሬቲንግ ሲስተሙ አይደለም። ሰርቲቱ ባይት 64 ባይት አለው ኦፕሬቲንግ ሲስተም አይደል እንዴ? የዛ እንዳይመስላችሁ። ሰርቲቱ ማለት የዛንኛው የኦፕሬቲንግ ሲስተሙ ባይቱ ሳይሆን እዚህ ጋር ሌላ ራሱን የቻለ ኮማንድ ፕሮምፒቱ ዲቴክት የሚያደርግበት የራሱ ሲስተም ነው እንጂ የኦፕሬቲንግ ሲስተሙ ባይት አይደለም። እዚች ጋር እዛ ስፔስ ሰርቲቱ ካልን በኋላ ስፔስ እንሰጥና ክሊክ እንለዋለን። ከዛ ኢንተር እንለዋለን። አሁን ፎርማቲንግ ስቴፑን ጀምሮልናል ማለት ነው። ፍሌሻችን እዚች ጋር እንደምታዩት ፍሌሻችን ፎርማት አድርጓታል። ከዛ ምንድን ነው የምናደርገው? አክቲቭ ነው የምናደርገው። እስካሁን የሰራነውን አክቲቭ እንዲያደርግልን ማለት ነው። ከዛ ኢንተር እንለዋለን። ከዛ አሳይን ነው የምንለው። ኦኬ፣ ከዛ ኤግዚት ጨረስ ነው ኖርማል ኤግዚት ነው የምንለው። ኦኬ፣ የመጀመሪያውን ስቴፕ ጨርሰናል። አሁን ፍሌሻችን ሬዲ ሆኗል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ወደ ኦፕሬቲንግ ሲስተሙ እንሄዳለን። ኦፕሬቲንግ ሲስተሙ እንደምታየው በፓወር አይሶ ነው። ስለዚህ ኤክስትራክት ማድረግ ይጠበቅብናል ማለት ነው። ከዛ እዚህ ጋር ኤክስትራክት እንለዋለን። ከዛ እዚች ጋር ኦል እናረጋትና እቺን እንካታለን።
ሚቻት ፍለሻችን ጋር ማለት ነው ዳይሬክት ኤክስትራክት አድርጎ ፍለሻችን ጋር እንዲልክልን ነው የምፈልገው ዳይሬክት ማለት ስለዚህ ሪሞቫል ዲስክ ክሊክ አድርግና ኦኬ ለዋለው ከዛውንም ኦኬ ለዋለው ከ20 ከ30 ደቂቃ በኋላ እንግዲህ ፍለሻችን ሬዲ ይሆናል ማለት ነው ኮምፒውተራችን ለመፎርማት እንግዲህ በቀጣይ ቪዲዮ ደግሞ ኮምፒውተራችን እንዴት አድርገን ፎርማት ማድረግ እንደምንችል ይላችሁ እንደምቀር ኮዲው ቃል እየገባው እናንተ ደግሞ ላይክ ሼር ሰብስክራይብ ማድረጋችሁን እንዳዘነጉ እንግዲህ በቀጣይ ቪዲዮ እስከምንገናኝ ሁላችሁም በእያላችሁበት መልካሙን ሁሉ መኝላችኋለሁ